ኢትዮጵያ የኪነ ሕንፃ ጥበብ ፈርቀዳጅ ከሆነች በ3000 ዓመታት በላይ ተቆጥሯል። የዚህ ታሪክ ምስክር የሆኑት የፋሲል ግንብ፣ የአክሱም ሐውልት፣ የላሊበላ ውቅር አብያተ ክርስቲያናትና የሐረር ግንብን የመሳሰሉ ቋሚ ሀብቶቿ ያው ምስክር ሆነው ለትውልድ መሻገራቸውን ይቀጥላሉ። ከጊዜ ወደ ጊዜ የዓለም ሀገራትን እያሰበሰበ የመጣው የሕዝብ ቁጥር መጨመር ተያይዞ የዓለም ሀገራት ነዋሪዎች ኑሯቸውን በከተሞች ላይ ከመሰረቱ ጊዜያትን አስቆጥረዋል። እንደ ዩናይትድ ኔሽን የጥናት ውጤት ከሆነ በ2050 የዓለማችን ከሚኖሩ ሕዝቦች ውስጥ ከ2.5 ቢሊዮን በላይ የሚሆኑት ከዚህ በፊት ከፈለሱት በተጨማሪ ወደ ከተማ እንደሚያቀኑ ያመላክታል። ይህም አሁን ከነበረው የ55% ጭማሪ ወደ 68% ከፍ ያደርገዋል። ይህም ቁጥር በዓለማችን ከሚኖሩ ሕዝቦች 2/3 የሚሆኑት ከተሞች ኑሯቸውን ይመሰርታሉ ማለት ነው። ይህንን የማሳለጥ አቅም ያለው ከተማ ልማት ከተለያዩ በማደግም ሆነ ባደጉ ሀገራት ዋነኛ አጀንዳ ከሆነ ሸንበጥበጥ ብሏል። ለዛሬው በአዲስ አበባ ከተማ ካሉ ለተለያዩ አገልግሎት ዓላማ ከተሰሩ እንዲሁም በመሰራት ላይ ካሉ ህንፃዎች መካከል አዲሱን የንብ ባንክ ሄድኳርተር ይዘን ቀርበናል። አብራችሁን ቆዩ። በሶስተኛ ደረጃ የተቀመጠው ንብ ባንክ ነው። ንብ ባንክ እንዲሁም ከዚህ በፊት በመጀመሪያ ደረጃ ተቋቁሞ ከነበሩ የግል ባንኮች መካከል አንዱ እና ዋነኛው ባንክ ነው። ባንኩ በረጅም አገልግሎት ጊዜ የሚታወቅ ሲሆን የህንፃው አሰራር እንዲሁም የፍጻሜ ሂደቱ በአበረታች በሚባል ሁኔታ የተጠናቀቀ እንዲሁም የህንፃው ገጽታ በ35 ደረጃዎች ከፍ ብሎ ከባንኩ የመጠቀሚያ አገልግሎት ምስል ጋር በማመሳሰል የንብ ማር አሰራር ሂደት ላይ ያለውን የሄክሳጎን ቅርጾችን የያዘ ፋሳድ አጨራረስ የተጠቀመ ልዩ ህንፃ ነው። የመጀመሪያውም ሊያስብለው የሚችል አይነት ነው። ቀጥተኛ ተመሳሳይ ነጥቦችን በመጠቀም ማለት ነው። ከዛሬ 22 ዓመት በፊት እንግዲህ እንደ አውሮፓውያን አቆጣጠር በ1999 ዓ.ም እንግዲህ ስራ የጀመረው የንብ ባንክ አዲሱን ሄድኳርተሩን በነገው ዕለት በቅዳሜ ሴፕቴምበር 3 ሴፕቴምበር 4 የሚያስመርቅ ይሆናል። እንግዲህ እስካሁን ያየነው የህንፃውን ገጽታ የተመለከተ ነው። እንዲሁም በመከተል ተመሳሳይ ቪዲዮዎችን እንመለከታለን። አብረን እየቆየን እንከታተል። ነገ ደግሞ አዲስ ያለውን የሄድኳርተር የውስጥ ገጽታም እንዲሁም የምርቃት ስነ ስርዓቱን ይዘን ቀርብ ይሆናል። አብረን እንቆይ።
በሶስተኛ ደረጃ የተቀመጠው ንብ ባንክ ነው። ንብ ባንክ እንዲሁም ከዚህ ፊት በመጀመሪያ ደረጃ ተቋቁሞ ከነበሩ የግል ባንኮች መካከል አንዱ እና ዋነኛው ባንክ ነው። ባንኩ በረጅም አገልግሎት ጊዜ የሚታወቅ ሲሆን የህንፃው አሰራር እንዲሁም የፍጻሜ ሂደቱ በአበረታች በሚባል ሁኔታ የተጠናቀቀ እንዲሁም የህንፃው ገጽታ በ35 ደረጃዎች ከፍ ብሎ ከባንኩ የመጠቀሚያ አገልግሎት ምስል ጋር በማመሳሰል የንብ ማር አሰራር ሂደት ላይ ያለው የሄክሳጎን ቅርጾችን የያዘ ፋሳድ አጨራረስ የተጠቀመ ልዩ ህንፃ ነው። የመጀመሪያውም ሊያስብለው የሚችል አይነት ነው። ቀጥተኛ ተመሳሳይ ነጥቦችን በመጠቀም ማለት ነው። ከዛሬ 22 ዓመት በፊት እንግዲህ በእንደ አውሮፓውያን አቆጣጠር በ1999 ዓመተ ምህረት እንግዲህ ስራ የጀመረው የንብ ባንክ አዲሱን ሄድኳርተሩን በነገ ሁለት በቅዳሜ ሴፕቴምበር 3 ሴፕቴምበር 4 የሚያስመርቅ ይሆናል። እንግዲህ እስካሁን ያየነው የህንፃውን ገጽታ የተመለከተ ነው። እንዲሁም በመቀጠል ተመሳሳይ ቪዲዮዎችን እንመለከታለን። አብረን እየቆየን እንከታተል። ነገ ደግሞ አዲስ ያለውን የሄድኳርተር የውስጥ ገጽታም እንዲሁም የምርቃት ስነስርዓቱን ይዘን ቀርብ ይሆናል። አብረን ቆይ